ፍቅር ከፈጣሪ ነው። የሰው ልጅ ይችን ዓለም ከመከላከሉ በፊት ጀምሮ በእናቱ ቅፍ ባለበት ጊዜው ከቤተሰብ ከአካባቢው የሚሰጠው ጥልቅ ስሜት ይኖራል። ፍቅር ልክ እንደ ውሃና ምግብ ለሰው ልጅ አስፈላጊ ከሆኑ ነገሮች መካከል አንዱ ነው። ፍቅር በሰው ልጅ ብቻ ሳይሆን በፍጥረታትም ላይ ይገለጻል። የሰው ልጅ ተወልዶ አድጎ ለአቅመ ተዳር ሲበቃ የህይወት ጓደኛውን ፈልጎ ያገባል። ቤተሰብም ሆነ ያደገበት አካባቢው ሆ ብሎ ሸኝቶት የአብርሃምና የሳራ ያድርግላችሁ ብሎ ትዳሩን መርቆ ይሸኘዋል። ትዳር በአንድ ቃል የሚገለጽ ከሆነ ለኔ መሰዋትነት ነው። ለህይወት ከመረጥካት አጋርህ ጋር ስትኖር የማይመችህን ባህሪ ይችላል። ራስ ወዳድነትህን ቀንሰህ ሱሶችም ካሉብህ ትተህ ወይም በእጅጉ ቀንሰህ የምትኖርበት የጋራ ግንኙነት ወይ ደግሞ አግሪመንት ነው። ሰዎች ለምን ይፋታሉ? በተለይ በህብረተሰቡ ውስጥ ተደማጭነት ያላቸው ወይ ደግሞ ታዋቂ የሆኑ ሰዎች፣ አርቲስቶች ለምን ከተለመደው ሰው በፈጠነ ይለያያሉ የሚለው ሐሳብ የብዙዎቻችን ጥያቄ ነው። በሀገራችንም እየተለመደ መጥቷል። እወቁልኝ ብለው ቀለበት አስረው የሚፋቱ፣ ለወሬ ነጋሪ የማይመች እጅግ ድንቅ የሆነ ድል ያለ ሰርግ ደግሰው የሚፋቱ፣ እንደዚሁም ወልደውና ከብደው ምሳሌ የነበሩ ድንገት ሲለያዩ ማየት የተለመደ ተግባር እየሆነ መጥቷል። በዚህ ዓመት እንኳን የሄኒና የሜላት እንደዚሁም የመቅደስ ጸጋይ በስፋት የተዘገቡ ፍቾች ወይ ደግሞ መለያየቶች ነበሩ። በቅርቡ ብዙ የተባለለት ለአድናቂዎቻቸው ዱብዳ የሆነ ተምሳሌት የነበሩት እንዶች ንፋስ በመሃላቸው እንደገባ እየተነገረ ይገኛል። እዚህ ጋር አመክሬ መግለጽ የምፈልገው ከባባም ሆነ ከቃል ኪዳን ምንም አይነት ስለፍቻቸውም አሊያም ጥላቸው ያሉት ነገር እንደሌለ እንዲታወቅልኝ ነው። አድናቂዎቻቸው እኛንም ጨምሮ ተፋተዋል ወይም ደግሞ ተለያይተዋል የተባለበት ምክንያቶቹን ሊያጠናክርልን ከሚችሉት የራሳቸው ተግባር መካከል ማንሳት የምንችላቸው አንድ ሁለት ነጥቦች አሉ። የመጀመሪያውም የሆነው ለረጅም ወራቶች አብረው አለመታየታቸው ይሆናል። በልጃቸው ልደት ላይ ቃል ኪዳን ብቻዋን መታየቷ የብዙዎቻችንን ጥርጣሬ አጉልቶታል። ሌላኛውና ዋነኛው ማለት በሚቻል ሁኔታ በሰፊው ከሚጠቀሙት የሶሻል ሚዲያ አንዱ በሆነው ኢንስታግራም ላይ አንዱ የሌላኛውን ምስል የያዘ ወይም በጋራ የተነሱትን ፎቶዎች ማንሳታቸው ወይ ደግሞ ድሊት ማድረጋቸው ይጠቀሳል። በግልጽም ባይሆን በሚዲያም ባይወጣ ጓደኞቻቸው ስለ ጉዳዩ በሰፊው ሲያወሩ ተሰምተዋል። ከአሜሪካ ሆሊውድ ትዳራቸው ለኢትዮጵያን ሊታወስ የሚችል አንድ ትዳር ነበር። ጉዲፈቻ ከሚያሳድጓቸው ልጆች መሃል አንዷ ነች ዛሃራ። ዛሃራ ከኛ ሄደች ስለነበረ ኢትዮጵያውያን የአንጀሊና ጆሊንና የብራድ ፒት ትዳርን ቀረብ ባለ ሁኔታ እንመለከት ነበር። ዓለም ላይ ለአመታት ምሳሌ የነበሩ ጥንዶች ናቸው። ዛሬ ለአምስት አመታት ያልቋጩት ፍቺ ላይ ይገኛሉ። ፍቻቸው ከጋብቻቸው ያልተናነሰ እጅግ ውስብስብ የሆነ ጉዳይ ገጥሞታል። ዓለም ላይ አስጠሊ ከሚባሉ ፍቺዎች አንዱ ሊሆን በቅቷል። የአንጀሊና ጆሊንና የብራድ ፒትን ኬዝ ያነሳውበት ዋነኛው ምክንያት እኛ ሀገር ሰዎች ሲለያዩ ለምን እንደሆነ ባላቅም፣ በተለይ ሶሻል ሚዲያ ላይ ቀደም ብለው የለጠፏቸውን ነገር በሚገርም ፍጥነት ድሊት ያደርጓቸዋል። ይህ ነገርን ከማወሳሰብና ፍቻቸውን የመረረ ከማድረግ ውጪ ጥቅሙ አይታየኝም። እዚህ ጋር ቃል ኪዳንም ሆነች ባባ፣ መቅደስ ጸጋዬም ሆነች ሜላት ይህን ተግባር ባያደርጉ እኔ በግሌ መርጣለሁ። ለምን ሰዎች ቶሎ ይፋታሉ ለሚለው ጥያቄ በቅድሚያ ከሚቀመጡት ምክንያቶች ዋና ዋናዎቹ እነዚህ ናቸው። በፊልዱ ላይ ከፍተኛ ጥናት ያደረጉ ሳይንቲስቶች ለፍቺ ከሚያበቁን በግንባር ቀደም ያስቀመጡት ዋነኛውና የመጀመሪያው ማመንዘር ነው። የትዳር ጓደኛ በተለያየ ምክንያቶች ከሌላ ሰው ወይ ደግሞ ሰዎች ጋር ሲተኛ
በማስከተል ከማመንዘር ያልተናነሰው lack of commitment ወይ ደግሞ ለትዳራችን መስዋዕትነት አለመክፈል ይገኝበታል። ከዚህ ጋር ተያይዞ የሚመጣው ክፍተት ባለትዳሮችን እስከፍቺ ያደርሳቸዋል ነው የተባለው። ጭቅጭቅና በነገሮች አለመስማማት ሌላኛው ወደ መለያየት ሊያመራን የሚችል ጉዳይ ነው። ባለትዳሮች ከመጋባታቸው በፊት ብዙ አለመተዋወቃቸው ከተጋቡ በኋላም ሁለቱም የኔ ሐሳብ ብቻ ትክክል ነው የሚል አባዜ ሲይዛቸው አንዱ አንዱን ማዳመጥ ሲያቆም ጭቅጭቅ ጎልቶ ይመጣል። እድሜያቸው ለአቅመ ትዳር ወይም ተጣድፈን ትዳር መመስረት ለፍቺ ከሚያደርጉን ተግባራት አንዱ ሆኖ ተጠቅሷል። ሊታለፍ የማይገባው ለመለያየት ምክንያት ከሚሆኑት መሐከል ተብሎ የተገለጸው ሌላኛው ጉዳይ የገንዘብ ችግር ይጠቀሳል። በቂ ገቢ ሳይኖራቸው ሲቀር ወይም አንዱ ላይ ብቻ ኃላፊነት ሲወድቅ ፍቺ ሊከሰት ይችላል። ሌላው በትዳራቸው ውስጥ አንዱ ወይም ሁለቱም ሱስ ውስጥ ሲዘፈቁ ፍቺ ሊያጋጥም ይችላል። በመጨረሻም በብዛት ወንዶች ላይ ተለኛ ሀገር ይታያል። ሚስቱን እንደ ከበሮ በገባ በወጣ በሰበብ አስባቡ መደለቅ መደብደብ ይተከሳሉ። በፐርሰንት سنናስቀምጣቸው lack of commitment ወይ ደግሞ ለትዳራችን መስዋዕትነት አለመክፈል 75%ን ሲይዝ ማመንዘር 59.6%ን ይዛል። ጭቅጭቅና በነገሮች አለመስማማት ደግሞ 57.7%ን ይዛል። ተጣድፈን ትዳር መመስረት 45.1% ሲይዝ የገንዘብ ችግር 36.7% ተሰጥቶታል። ሱስ 34.6% ሲሆን መደባደብ ደግሞ 23.5% ተሰጥቶታል። በሀገራችን በተለይ በአርቲስቶቻችን መሃል ከላይ ከተጠቀሱት ምክንያቶች የትኞቹ ጎልተው ምክንያት ይሆናሉ? እስቲ እንወያይበት ጻፉልኝ። ለኔ በቅርበት እንደተመለከትኩት አንድ ሁለት ግምቶችን ላንሳ። ሱስ በወንዶች አርቲስቶቻችን ላይ በተለይ ጠንክሮ ይታያል። በሴቶቹ ላይ የገንዘብ ችግር ወይንም ያላቸውን የህይወት ደረጃ ያላመጣጠነ ያኗኗር ዘይቤ ላይ መውደቅ፣ ይህም ቅምጥል ኑሯችንን ሊያሟላልን የሚችል ብለው የሚያስቡት ሰው ጋር እስካብሮ መተኛት የሚያደርስ ተግባር መፈጸም በሰፊው እየተለመደ መጥቷል። ማመንዘሩ ላይ ወንዱም ሴቱም በኩል ደረጃ ባይሆን በተመጣጣኝ ይታያል። ፍቺ፣ ጭቅጭቅ፣ ሱስ፣ ድብድብ የሰይጣን ነው። የዚህ ቪዲዮ ዓላማ የተፋቱትን ማሸማቀቅ ሳይሆን ከነሱ ፍቺ ህብረተሰቡ ምን መማር ይችላል፣ ይህስ ነገር እንዴት መፍቴ ማግኘት ይችላል የሚለውን ለመጠቆም የተሰራ ነው። ለባባም ሆነ ለቃል ምኞታችን ችግሮች ካሉ ተነጋግራችሁ የምትፈቱበትን ጥበብ ፈጣሪ እንዲሰጣችሁ፣ ያጠፋም ካለ ይቅር ተባብሎ ልጃችሁን እንድታሳድጉ በላይ በላይ ወልዳችሁ ከብራችሁ ምሳሌ እንድትሆኑ ምኞታችን ነው። በጎደለው ፈጣሪ ሙላ ሀገራችን ኢትዮጵያ ሰላም ሽምጣ። ለነበረን ቆይታ እያመሰገንኩኝ ደግሜ በሌላ ርዕስ ከመገኛችሁ ኬሪሁን ጤና ይስጥልኝ።